በአካባቢያችን ለጥበቃት መርከብ እንዲሁም ደግሞ ኩራታቸውን አባታዊ ኩራታቸውን ይሰጡናልና ሁላችንም በጽሞና እንድንከታተል ጋብዛለሁ። ለመዛባታቸው በዚህ ቦታ የተሰበሰባቸው ምዕመናንና ምዕመናት እንዲሁም ሕፃናት እንደምን አረፈዳችሁ? እንደምን አረፈዳችሁ? እግዚአብሔር ሁላችንም እስከዚህ ሰዓት ጠብቆ በዚህ ቅዱስ ቦታ እንድንሰባሰብና ኢየሱስን እንድንጠራ እሱም ያደረገልንን እንዲያስብ ስላደረገልን ሁሉ እንዳመሰግነው የፈቀደልን የእመቤታችን የቅድስት ድንግል ማርያምን በዓል እንዳከብርና ከበዓሉ በረከትን እንድንቀበል የፈቀደልን ስሙ ለዘላለም የተመሰገነ ይሁን። ሙሉ ቅድመ ከባለ ምስተር ወገ ቀድመ ሂድና ከወንድምህ ጋራ አረቅ ወንዝ የቢሃከ አሉ አመሃከ ከዚያም በኋላ ለባልህ አቅርብ፣ ስጦታህን አቅርብ። ከዚያም በኋላ መጥተህ ስጦታህን አቅርብ። ቅድሚያ ግን ሂደህ ካስቀየምከው ካሳዘንከው ወንድምህ ጋር አረቅ። የማቴዎስ ወንጌል ምዕራፍ 5:24 ላይ ለመዝሙ ይጌታ ቃል። እንግዲህ ዛሬ በዚህ ቦታ የተሰበሰብነው የእመቤታችን የቅድስት ድንግል ማርያምን በዓል ለማክበር ከዚያም ጋር ደግሞ ተለያይታችሁ ተለያይተን ስንኖር አንድ የሆንበትን ተራርቀን ስንኖር የተቀራረብንበትን ተጣልተን ስንኖር የታረቅንበትንና ልዩ የሆነውን የአንድነት በዓል ለማክበር ጭምር እና ስለዚህም ለዚህ ያበቃን እግዚአብሔር ክብር ምስጋና ይግባው። እንኳን ደስ አላችሁ። ከመሆኑ በፊት ሲታሰብ ይከብዳል። አሁን ይህ ቀን በእንዲህ አይነት ሁኔታ ይከበራል። በዚህ ቀን ሁላችንም በአንድ ላይ ተገናኝተን እናከብረዋለን ብለን ያሰብ ስንቶቻችን ነው? መቼም አንድ ቀን ይሆናል ብለን ተስፋ እናደርጋለን እናደርግ ነበር። ነገር ግን እግዚአብሔር በፈቀደ ብዙ ሌላ ሽማግሌ ሳይልክም አባቶች ካህና አንተንተው አንትንተይ ብለው ብዙ ሳያነጋገሩ በራሳቸው ተነሳሽነት እግዚአብሔር መንፈስ ቅዱስ አነሳስቶ ያደረገው ስለሆነ ጉዳዩን እንዲያሰብ ጉዳዩን ደግሞ እንዲሁ ባማረ በሰመረ በተዋበ መልኩ እንዲከናወን የእግዚአብሔር ስራ ደግሞ የሚባል ግሩም የሆነ ስራ ነው። ስለዚህ ይህን ስራ የሰራልን አምላካችን ይህንን የሰጠንን አንድነት የሰጠንን ስምምነት የሰጠንን ሰላም እንዲያጸናልን ቅዱስ ፈቃዱ ይሁንልን። ጌታችን መድኃኒታችን ኢየሱስ ክርስቶስ አንቀጸ ብፁዓን ወይም የተራራው ስብከት ተብሎ በሚታወቀው በሚጠራው የትምህርት ክፍል ላይ ካስተማራቸው ትምህርቶች አንዱ
በሕገ ኦሪት የተጠቀሱትን ሕግጋት እየጠቀሰ በሐዲስ ኪዳን እንዴት እንደጸኑ የበለጠ በሥራ ላይ መዋል እንዳለባቸው አትግደል ተብሎ ተነግሮ እንደነበረ ታውቃላቸው። እኔ ግን እላለሁ በወንድሙ ላይ የተቆጣ ወንድሙን ጨቃሎ የተሳደበ ወንድሙን ደቆልቆ የተናገረ ሁሉ ፍርድ ይገባዋል። ስለዚህ ይህንን ያደረገ ሰው ሁሉ ወንድሙን ያሳዘነ፣ ወንድሙን የተቆጣ፣ ወንድሙን የተሳደበ ሰው ሁሉ ጥቅ ስለሻለ ወንድሙ በሱ ስላዘነበት ቀድሞ መባ ከማቅረቡ በፊት ምናልባት መባ ለማቅረብ ወደ ቤተ እግዚአብሔር መጥተህ ከሆነ ነው። መባ ከማቅረቡ በፊት ያንን የያዝከው መባ ተውና ሂደህ ከተጣላህ፣ ከሰደብከው፣ ካስቀየምከው፣ ካሳዘንከው ወንድምህ ጋር መጀመሪያ ታረቅ። ከዚያ በኋላ ነው ይህንን መባ ይህንን ስጦታ ለእግዚአብሔር መስጠት ያለብህ። ስጦታ ስንል ለእግዚአብሔር የምናቀርበው ለእግዚአብሔር የምናቀርበው ጸሎት ሊሆን ይችላል። ስጦታ ስንል ለእግዚአብሔር የምናቀርበው ስግደት ሊሆን ይችላል። ስጦታ ስንል በዚህ ውስጥ ቅዱሳን ነዋያት፣ መስቀሉ፣ ዕጣኑ፣ ከርቤው፣ ጧፉ፣ መጋረጃው፣ ምንጣፉ እነዚህን የመሳሰሉ ሁሉ ለእግዚአብሔር የምናቀርባቸው ስጦታዎች ናቸው። እነዚህ ስጦታዎች ሁሉ ከመስጠታችን በፊት ግን ልናስቀድመው የሚገባ ስጦታችን ተቀባይነት እንዲኖር ስጦታችን ቅድመ እግዚአብሔር ደርሶ በዚያ ፋንታ እግዚአብሔር በረከቱ እንዲያበዛል በረከቱ እንዲሰጠን ቅድሚያ ሌላ መስፈርታል ማማራት መጀመሪያ ከወንድማችን ጋር መጀመሪያ ከእህታችን ጋር መታረቅ ተጣልቶ ቅሚዞ ጸሎ ባልቶ ቆሎ ይባላል። ከነ በቀላችን ከነ ጥላቻችን ከመጥፎ ስራችን ጋር የምናቀርበው ስጦታ በእግዚአብሔር ምናቀርበ። ስለዚህ ሁላችንም ቅድሚያ መስጠት ያለብን ለሰላም፣ ቅድሚያ መስጠት ያለብን ለአንድነት፣ ቅድሚያ መስጠት ያለብን ለስምምነት፣ ለእርቅ ነው። ጠብማ እኮ ሳንፈልገው ይመጣል። እንኳን ፈልገ ጭቅጭቅማ ሳንፈልገው ከጎን ከፊትም ከኋላ ሊመጣ ይችላል። የማይገኘው ስራ ዋጋው ውድ ይሆን በቀላሉ እንባይገኝ። ስለዚህ ሁላችንም በጌታ ትምህርት እንደተጠቀሰው እንደተባለው በዚህ መንፈስ እንሄዳለን። የዛሬ ዕለት ይህንን በስራ ላይ እያዋለ ማለት ይህ ትምህርት በስራ እያዋለበት በስራ እየተገለጠበት ዕለት አንድ ከመሆናችን በፊት መታረቅ አለ። እዚያም መስዋዕት ይሰዋ ነበር፣ መባ ይቀርብ ነበር፣ ይጸለይ ነበር፣ ይቀደስ ነበር፣ ይዘመር ነበር፣ እዚሁም እንደዚሁ። ነገር ግን የቀረን ነገር ነበር። እዚህ ያሉት እዚያ ካሉት ጋር የሚታያዩት በክርስቲያናዊ ወንድማማችነት እህትማማችነት አለ፣ በሌላ አይደለም። እዚያም ያሉት እዚህ ያሉት እንዳዩ በእንደዚያው መንፈስ ነበር። ስለዚህ በእንደዚህ አይነት መንፈስ የሚቀርበው መስዋዕት የሚቀርበው መባ የሚቀርበው ቅዳሴ የሚቀርበው ጸሎት እንዴት ነው ተቀባይነት ሊኖረው ስናደርገው ውረደ እግዚአብሔር ቸር ስለሆነ መሐሪ ስለሆነ ይቅርባይ ስለሆነ ቻይ ስለሆነ ችሎ ዛሬ ግን አንድ ሲያደርግ ቤተክርስቲያኒቱ አንድ ሲያደርግ እኛ ደግሞ ይህን ባናደርግ ብሎ የበለጠ ዕዳ እየተሸከሙ ግን እግዚአብሔር መንፈስ ቅዱስ አነሳስቷቸው
መመካከላት ሳይገባ አይ የምናቀርበው ጸሎት ተቀባይነት እንዲኖረው ቅዳሴያችንን መዝሙራችንን ሁሉም ነገር ወደ እግዚአብሔር ቀርቦ መልስ እንዲያገኝ ይህን ማድረግ አለ። መጀመሪያ መታረቅ አለ። ከታረቀ ከልብ ነገር ቀላል በሰላም የማይፈታ ነገር የለም። በውይይት የማይፈታ ነገር የለም። ያ አንተያዩ በቃ የእስራኤል የእስራኤል የሸሸራቸው ሰዎች ሁሉ ሰላም ሲሆኑ ወንድማችን እህታችን ተቀረ ጌታዮ ያ ስለዚህ ይህን ድል ስራ የሰራችሁበት እግዚአብሔር መንፈስ ቅዱስ በላያችኋል የሰራበት እለት ስለሆነ ይለት ልዩ ቀን ቅድም በመላክናዊ እንደተነገረው በአርአያነት የምንጠቀስ በምሳሌነት የምናስተምርበት ልዩ ሁኔታ ነው ያለው። ምክንያቱም በምንሄድባቸው በብዙ ቦታዎች ሁሉ እንዲህ አይነት ነገር አለ የምናገኘው። መጨቃጨቅ፣ መከራከር፣ አንዱ መሳለን ሌላውን ማወደስ እንዲህ አይነት ነገር ነው። ነገር ግን በቤተ ክርስቲያን ልንሰማው የምንፈልገው የምንሻው ነገር እንዲህ አይነት ነገር ሰላም፣ አንድነት፣ ስምምነት እግዚአብሔር መንፈስ ቅዱስ ይህም ነው መድኃኒታችን ኢየሱስ ክርስቶስ እየመጣ ለሰላም ነው የመጣው። የነበረው ሰላም ለመመለስ ነው። ስለዚህ ይቅርታ ስንል ሰው በሀብቱ በንብረቱ በስሙ የመጣበትን ወይም የደረሰበትን ጉዳ ሁሉ መተው ማለት ሀብታችንን ወስዶ ሊሆን ይችላል፣ ንብረታችንን ወስዶ ሊሆን ይችላል፣ ስማችንን አጥፎ ሊሆን ይችላል። ክርስቶስም ሂደ ከወንድም ጋር አረቅ ሲል በእንዲህ አይነት መንፈስ እንደው በዚህ ሀገር በጣም የተለመደ ቃል አለ። ይቅርታ በጣም ጥሩ ከልብ ደዌ ነው። ከልብ ደዌ እንደው ነካ ካደረግ ይቅርታ የዚህ ሀገር ያደረ ሁላችን እንደው በዲያንስ በቀን አንድ ጊዜ ሳለ ወሰን ብዙ ላይ ስለ ግን እውነተኛ ይቅርታ ነው። ክርስቶስ ሚለ ከእኛ እውነተኛ የሆነ ልባም የሆነ ይቅርታ ይቅርታ የበደሉትን ሁሉ አይ በቃ በደሉ ትጫዋለሁ ብረሰጫዋለሁ ሲባል ይቅር ተባለ እንጂ አሁን ይቅርታ ብዬ በኋላ ደግሞ ነገር አይ ለምሳሌ አሁን አደናቅፎ በወድቅና አይ ይቅርታ ብዬ ሰውየው አይ ምን ማለት ነው ብዬ ላቀው ይችላል። ያ ምንም ማለት እንደሚቅር ብዬ አለው የሚለው ነገር ግን ዋጋ ቢኖረው እውነት ከልብ ይቆል አውቆ እኮ ነው የጠለፈ ይል ይችላል ማለት አይ እሱማ ሆኑ ነው። ስለዚህ ወገኖች ይቅር ስንባባል ከልብ መጽሐፍ ቅዱስ እንዲያስገበል ይህን መጽሐፍ ቅዱስ ክርስቶስ ራሱ ይቅር እንዳለ ከዚያም በኋላ ብዙዎች በዚሁ መንፈስ እንደተጓዙ ይነግራለ። ሁለት ታሪኮች አነሳለሁ። አንደኛው አንድ ሰው ለሌላው ይቅርታ መጠየቅ እና እንደገና ደግሞ ያ ይቅርታ የተጠየቀው አካል ይቅር ማለት ነው። በተናጣዊ ሳሙኤል ምዕራፍ 25 ከቁጥር 2 ላይ ጀምሮ የተጠቀሰ ታሪክ አለ። አትታክል ታሪኩ አንዲት እስራኤላዊት ሴት ናት። ይቺ ሴት ብልህ ሴት ናት። አቢግያ ትባላለች እና ባላቆቁን አባል ይባላል። ይህ ሰው ብዙ ንብረት ያለው በጣም ብዙ እና ንብረቱ ወደ ሌላ ሰው ከሰዎች ጋር ከአገልጋዮቹ ጋር ሰዶ በነበረበት ሰዓት ዳዊት ከሳውል ጋር ተጣልቶ በሄደበት አካባቢ ስለነበረ የዳዊት አገልጋዮች የእሱን ከብቶች ይጠብቁለት ነበር እና ዳዊት በአንድ ወቅት እንዳደረገ አገልጋዮቹን ወደ ናባል
ካለ ንብረት የተወሰነ ነገር ሀብቱም ውሃም ሌላም ነገር ታክል ብሎ ይልክበታል። ያ ሰው በጣም ብዙ ነው ያለ፣ ውለታም አለ። ለዚያ ሰው ሁለት ሶስት በግ ለዳዊት ይልክለት ምንም ማለት አለ እንዴ? ዳዊት ማን ነው? እናንተስ እንደማን ናችሁ? እንዴት እንዴት ትጠይቃላችሁ? ወዲያው ዳዊት ደግሞ እጅግ በጣም ልብ ነው፣ ትዕግስተኛ ነው። ግን ሲመጣ በተለይ ታወቀ ነውና ጎልያድን እንግዲህ ገና በጣነቱ የገደለ ታውቃለ። የእግዚአብሔር ኃይል አልነበረም ማለት ስላለ፣ ስለዚህ 400 ሰዎችን ይዞ ወደ ናባል ያንን ባለቤቱ አብያ ያሰማችና እሱም ቢያለው በጉ ከብቱ ወይኑ ሁሉን ነገር አስጫለችና ወደ ዳዊት ተገዝገዝ ጀመረ። መንገድ ላይ ተገናኙ። አሁን ከተጫለችበት አህያ ወርዳ ዳዊት ስታየው ግዳ ተደፋ። ጌታዬ ሆይ ይሄ ኃጢአት በእኔ ይሁን፣ እባክህ ይቅር በል። እሱ ስለማያውቅ እሱ እንደዚህ ነው ብላ ስለ ባሏ ዳዊትን ጠየቀ። ዳዊት ለእሷ ሲል ባጭሩ ይቅር አለ። ይቅር ካለ በኋላ ግን ዳዊት በቃ ይቅር አለው። ከዚያ በኋላ በቀል፣ ከዚያ በኋላ ጥላቻ፣ ከዚያ በኋላ በናባል ላይ ምንም ምን ያደረገው ነገር ወዲያው ተመልሶ ወደ ቦታው ሄደ። በእርግጥ ናባል ከዚያ በኋላ ባለቤቱ ሄዳ የሆነውን ነገር ስትነግረው ደንግጦ ታሞቃ ሲጠ በኋላ ቦታ ግን ምክንያቱ ዳዊት ራሱሳ። ስለዚህ በመጽሐፍ እንዲህ አይነት በቃ ከታረቅ በኋላ መለስ መተው መያዝ ያስፈልግ፣ ወደኋላ ማየት ያስፈልግ፣ ይቅርታ ማለት መተው። ሌላው ደግሞ ሁልጊዜ የሚጠቀሰው በሉቃስ ወንጌል ምዕራፍ 15 ላይ የሚጠቀሰው የአራዳዩ ልጅ ታሪክ። ይህ ልጅ ምንም አልጎደለም። በአባቱ ቤት ደህቶት የሚኖር ሰው በባህላችን መቼም አባትን ልጅ የሚደርሰኝን ንብረት አካፍለኝ አይ ከሞተ በኋላ ወጭ እንዳሉ ታውቁታላችሁ። ጥላቻው ሊመጣ ለመካበደም ዝግጁ ብሎ ሰው ያለ አባት የሚሰጠው ምናልባት ሲዳ ወይም ቤት ሲይዝ ለመቆቋሪያ ትብስ ሰጣል እንጂ የሚደርሰኝን አካፍለኝ ተብሎ እንደዚህ አይገድ በሀገራቸው ተውር። ያ ልጅ ግን ይህን ጥያቄ ያቀረበ ምንም አላለም። አባ እባክህ አብረን የንብረቱ ጉዳይ አልነበረ ያሳሰበ እባክህ አብረን ሁሉ ሰዋል። ነገር ግን እንዲያለ ንብረቱን ሰጥተው እና ሄደ። ከሄደ በኋላ ከዚያ በሄደበት አካባቢ በቃ የማይገባ ስራ በኃጢአት ገንዘቡን ጨረሰ። ገንዘቡን ይዞ በሚያጠፋበት ወቅት በጣም ብዙ ሌሎች ጓደኞች ባሉ፣ ነገር ግን ገንዘብ ሲሰበስቡት እንጂ ያው ሲያወጡ ታውቁታላችሁ፣ ወዲያው አለቀ። ያ ሰውዬ ያጣው ገንዘቡ ብቻ ሳይሆን እነዚያ ቀረበው አይዞ እኛለን እንዲሄዱት የልበብሩ ብለ ባሉ ጫውቀ። ስለዚህ ተቀጠረ። ተቀጥሮ በእስራኤላውያን ባህል እሪያ እንኳን የሚበሉትን ራሱ በያዎችን ስጋቸውን መብላት ተከለከለ። በያ እሪያዎች ሊበሉ አሳማሽ ሊበሉ የሚፈልጉትን የሚፈልጉትን ነገር ለመብላት እስከ መመኘት ደረሰ። ከዚያ በኋላ ግን አንድ ነገር ወደ ልቡ ተመለሰ። ወደ ልቡ ያን ከእስከዚያ ድረስ አልነበረም፣ ከራሱ ጋር አልነበረም። ወደ ልቡ ተመለሰና የአባቱ አገልጋዮች እዛ በአባቴ ቤት እኮ ያለው አገልጋዩ ከእኔ የተሻለ ሆኖ ይኖራል፣ እኔ ለምሰቃይ ነበር። እንግዲህ የእሱ ልጅ ልባል አይገባልም፣ ነገር ግን ተመልሼ ሄጄ እንደ አገልጋዮች እናንዱ እንዲቆጠኝ ጠይቀዋሉ ብሎ ወደ አባቱ ሄደ። ወደ አባቱ በሄደበት ሰዓት አባቱ ገና ከሩቅ ሲያየው ደስ አለ። የጠፋው ልጅ የተመለሰ የራቀው ቀረበ ብሎ እጅግ በጣም ደስ አለውና ሳመው ልብስ እንዲቀይሩለት አዘዘ።
ከዚያ በኋላ የሰጠው ግላቱ እንዲታወቅ እና ጎረቤቶቹ ሁሉ መጥተው የደስታ ተካፋይ እንዲሆን ያ አባት ልጁ ይቅር ይቅርታ ሲጠይቀው ወዲያው ነው ይቀበል። እንዲህ አይነት ይቅርታ ትናንትና ንብረቴን ወስደ የወሰድከውን ንብረት ወደ የት ጥለህ ነው ወደ አሁኑ የምትመጣ? አያስፈልገኝም ወደ አብሮ ቤት እንዴት ትበላለህ? ማ አከለከለ? ሲመጣ እጁ ዝግ እግዚአብሔር እንደዚህ ነው። እኛ ኃጢአት ስለሰራ ትናንትና በመስራታችን አለ ዛሬ ሳባልበታችን ነው እግዚአብሔር የሚቀይር እኛ ዝ ትናንትና ብዙ አስቀይመነው አሳዝነነው ሊሆን ይችላል። ነገር ግን ዛሬ ንስሐ ከገባን እግዚአብሔር ቸራባ እንደዚያ እንዳባካኝ ብቃባ በደስታ ነው ይቀ ዋናው ነገሩ ንስሐ ግቡ። እንዲህ አይነት ይቅርታል እግዚአብሔር በጣም ይቀርባይ እና እንደዚህ እንደዚህ አባት ያለ ይቅርታል። በቃ ከዚህ በፊት የሰራት ካለ የመደሉ በደል ካለ ያን ሁሉ ይቅር ብለናል ተጠናን ረስተናል ማለት። ስለዚህ ይሄ ነው እንግዲህ ሌላው እንዴት ነው ይቅር ማለት ነው? ሰዎች ጋር ብንቀር፣ ሰዎች ቢያሳዝኑ፣ ሰዎችን ብናሳ መጀመሪያ ራሳችን እንድናነጋግራቸው መጀመሪያ ወንድሞቻችን እህቶቻችን ሌላ ሰው ከመስማቱ ሌላ ሰው ከመግባቱ በፊት ሌላ ሰው መካከላችን ገብቶ ትንሹን እንዳያዛ ጥቂቱን ብዙ እንዳያበረክታ መጀመሪያ ራሳችን ነ ከአቃተን ግን ሁለት ወይም ሶስት ብለን እንድናነጋግረው ይመጣል። ከዚያ በኋላ ለቤተ ክርስቲያን እንድናገር ይህም የሚሆነው ደግሞ ቅዱስ ጴጥሮስ ጠይቆ እንደተረዳ አንድ ጊዜ ማለት ወይም ሰባት ጊዜ ብቻ ቅዱስ ጴጥሮስ በጣም ብዙ ጊዜ በለ ሰባት ጊዜ ወንድሜ ሊቀሎ ልበለው ይሆል ባለ ማለ ሰባት ጊዜ ሰባት። ስለዚህ እንደዚህ አይነት ስርዓት ያላት ቤተክርስቲያን ልጆች እንዲሁ መስራት ብቻ አይደለም የምንሰማው በስራ ላይ መዋል መቻል ያ ነው። ከእውነተኛ ክርስቲያን የሚጠበቀው ከእኛ የሚጠበቀው ዛሬ ያ በስራ ላይ የዋለበት ያንን የተረጎምንበት ጊዜ ስለሆነ በእውነት በጣም የምንደሰትበት ይህንን ያደረገ እግዚአብሔርን የምናመሰግንበት ይህንን ደግሞ ያደረጋችሁ እናንተን የበለጠ በልጅነታችሁ የምንኮራበት ቀን። ስለዚህ ይህ የተጀመረው የአንድነት የሰላም የይቅርታ ጉዞ ተጀመረ እንጂ ስላላለቀ ስላልተፈጸመ ግና ብዙ የሚጠብቃችሁ ነገር ስላለ ወደፊትም በርትታችሁ በመወያየ በመመካከል ከእናንተ ካለፈ ከአባቶች ጋር በመነጋገር ይህንን አንድነታችሁን ይህንን ሰላማችሁን ይህንን ፍቅራችሁን ጠብቃችሁ ትኖሩ አደራ ለማለት ነው። ሁላችንም እንግዲህ እግዚአብሔር ጠብቆ ለዚህ ስላደረሰና ይህንን ቀን እንድናይ ስላደረገ ክብር ምስጋና ለሱ ይግባ። ይህ አይነት አንድነት ይህ አይነት ሰላም በሁሉም አካባቢ ገና ብዙ የምናያቸው አካባቢዎች አሉ። መቼም እንደምናውቀው በሀገራችን በአንድ አካባቢ ወይም በአንድ ከተማ ብዙ አብያተ ክርስቲያናት ሊኖሩ ይችላሉ። ያ የሚሆኑበት ምክንያት ግን የምዕመናን ብዛት ወይም የአብያተ ክርስቲያናት ጥበት ወይም ደግሞ የአካባቢ ርቀት ሲኖር፣ እዚህ አካባቢ ግን የምናየው ሌላ ነው። የአብያተ ክርስቲያናት መከፈት ሌላ ችግር ነው። ያ ችግር ትርጉበት አሁንም በእናንተ የተጀመረው በእንዲህ አይነት ምክንያት የተለያዩ አካባቢዎች ላይ እንዲህ አይነት ችግር ስላለ ገና እሱ የምንሰራው ስላለ እግዚአብሔር መንፈስ ቅዱስ እንደናንተ እንዳሰራ በሌላው አካባቢ ይህን አይነት ስራ እንዲሰራ ከልብ ጸልያለሁ። ሁላችሁም ደግሞ መስሎ እንግዲህ ሌሎችን እንድናስብ ክርስቲያን ለራስ ብቻ ሳይሆን ለሌላው ስለሆነ የሚያስበው የሚኖረው የሚጸለየው ሁላችሁ መስሎታችሁ እንድናስብ እንድናስባቸው አደራ ማለት እወዳለሁ። እንግዲህ ይህንን ካሉ በኋላ እስካሁን እንግዲህ ሁለት ነበራችሁ አይደለም? የሰማችሁ ነው ሁለት ነበራችሁ።
ከዛሬ ጀምራችሁ አድራችሁ ስካውን ድረስ ከትናንትናው ድረስ አመረሮ ኪዳነ ሙር አመረሮ ኪዳነ ምረ የሻሸ ሙር ከሳሪ ተብለት ኪዳነ ምረት እየተባሉ ረታቢያ ጠሩ ነበር። ከዛሬ ጀምሮ ሁለቱ አንድ ስለሆነ ከሁለቱ ስም ደግሞ አንዱን መስጠት ስላለበት ይህ አድሪያ ከዛሬ ጀምሮ ሳሪ ተብለ ኪዳነ ምረት ተብሎ ያው ለተያዘ ድርድር ወደ ተምታችሁ አንድ ጊዜ ለታችሁ ተባለ መላሽ